የኔ ቆንጆ ታዲያ ቤት አትገባም እንዴ? ምን ነው ነው? ችግር አለ? አረ የለም መጣ በላት። ኮሽኒስ አንተማ ተጋቢ ሙሽሮችን መቅረጽን ቀጥለ ምስር ነው እኮ በጣም ነው ማፈቅርሽ። አውቃለሁ ግን ማፍቀር ብቻ በቂ አይደለም። ቆይ አፍቅረኝ ምን አደረክልኝ? ምን ሰጣህ? መቼም ቪትስ ያሪስ ቪላ ቤት እንደማልልሽ ታውቂያለሽ። እንደማንኛውም ዳል ሰጥሽ የምችለው ንጹህ ልቤን ብቻ ነው። ቆይ ሰውዬሽ ከኔ ተለየ ምን አድርጎልሽ? ብዙ ነገር በጣም ብዙ ነገር። ቆይ አንተ 3000 ብር ሰጥተህ እራት ቀሚስ ልትገዛልኝ ትችላለህ? በየሳምንቱ አዋሳ ደብረ ዘይት በየሪዞርቱ ልታዝናናኝ ልታበላኝ ትችላለህ? አልችልም። 4000-5000 አውጥተህ ሂማኒ ልትገዛልኝ ትችላለህ? አልችልም አልችልም አልኩሽ እኮ። አንቺ ግን የእውነት ከልብሽ ብታፈቅሪኝ ኖሮ ዛሬ እንደዚህ አይነት ስሜት አይሰማሽ ነበር። እሷ 5000 ብር ከገዛልሽ ቀሚስ ይልቅ ባለፈው ተቀዶብሽ የሰፈውልሽ ባላባ ቀሚስ ይሻልሽ ነበር። በየሪዞርቱ በየሆቴሉ እየወሰደ ያበላኛል ያጠጣኛል ያዝናናኛል ከምትይው ይልቅ እኔና አንቺ ሰፈር ውስጥ ወክ እየበላን እማዬ ጋር መተን የበላነው ሽሮ ትዝ ይልሽ ነበር። ሂማኒ 4000-5000 ብር ገዛልኝ ብለሽ ከማሰብ ይልቅ ካፌ ስር ቁጭ አድርጌ ቁጥጥር የሰራሁሽ ትዝ ይልሽ ነበር። አንተ ያልከው አይነት ኑሮ እኮ በፊልም ብቻ ነው የሚያምረው። የምታገቢውን ሰውዬ ነው ያውቀዋለሁ። አዎ ታውቀዋለህ። ባለፈው ዕለት ዝናብ ያዘን ጊዜ ደውዬለት መጥቶ የወሰደ ልጅ ነው። ያጎት ልጅ ነው ያልሽው? እንደዛ ሳስቀው ሲጫወት ስንስቅ የነበረው ለካ ሚስቴን ከሚቀማብኝ ሰውዬ ጋር ነበር። ምስር ፈጣሪስ ምን ይልሻል? በእናትሽ ጎበዝ ምስር፣ አሁን ትክክለኛ ውሳኔውን ወሰንች የሚል ይመስለኛል። አሁን መሄዴ ነው። ይሄን ለእናት እንድትመልስላቸው ብዬ ነው። መልካሙን ሁሉ እመኝልሃለሁ። ድግስ እየዞርኩ ስበላ ከርሜ እኔ ባልደግስ ሰውስ ምን ይለኛል? ኧረ አንድዬ ምን ይሳንሃል እናቴ፣ ምን ይሳንሃል ጌታ። እችን አግቢ እያልኩ ስጨቀጭቅ ተስፋ በቆረጥኩባት ጥላኝ በተሰደደችው ልጄ ትክሰኝ። ጌታዬ ምን ይሳንሃል? ተባረኪልኝ ልጄ ተባረኪልኝ። ወግ ማረግ ያሳይሽ ልጄ፣ እኔ ሌላ ምንም አልልሽም። ተባረኪልኝ። መልካም ወግ ማረግ ያሳይሽ ልጄ። አይ መልካሜ፣ እቺ ቀድማ ተወለደች እንጂ በሁሉ ነገር እኮ አንቺ ነሽ ታላቅ። አረ እንደው መልካሜ ከባልሽ ጋር እንዴት ተዋወቃችሁ? ያባሳል በፌስቡክ። ታዲያ ጸባዩስ እንዴት ነው? ቤተሰቦቹስ ተዋወቅሻቸው? ቃን የማሪ ገና በአካል ሳትገናኙ ነው እንዴ ለትዳር የወሰንሽው? ትዳር እኮ ነው ይሄ፣ የቃቃ ጨዋታ እኮ አይደለም ልጄ። ይሄማ በትልቁ ልታስቢበት እኮ የሚገባ ጉዳይ ነው ልጄ። እሺ መልካሜ፣ እሱስ ሲሆን እንደው ስራውስ ምንድን ነው ልጄ? ጸባዩስ እንዴት ነው? ኢኮኖሚ የረዘመው አንገትሽን ሳይ ምን አለ የአንገት አብሎ አባደረገኝ ብዬ ይመኛል። ለምን አብሬሽ ለመዞር ነው። በዛውም ደግሞ እነዚህ ጉች ጉች አሉ ትቶችሽ ማል ገብች ወዲያ ወዲ ወዲያ ወዲ እያልኩ ይጨፍልሽ። ልክ ነው። አይ ይኸውልሽ ደግሞ ልክ እንደ ታክሲ ሰልፍ የረዘመው ፀጉርሽን ሳይው ደግሞ
ምን አለበት ማበጠሪያ ባደረገኝ? ለምን የጸጉር ማስያዣ አልሆንኩም ብዬ ጸጸታል። ይሄን ያላድጓል እንዴ? ባድግስ ያድጋላ። ያድጋል። ምን ነው በየዜናው አድገናል ሲሉሉ አድገናል ምን ነው አድገን ነው እንዴ? አምነን ነው። አምነን ነው። ልክ ነው። ደሞ አንዳንድ ጊዜ ዜናና ጅንጀና ትንሽ ገነን ሲል ነው ጥሩ። ልክ ነው ልክ ነው። ጠጪ ስፕራይት። ባለፉት ጊዜያት ለጋብቻ አስጠይቀኝ አልፈልግም ነበር። ጠልቼ ወይም ከአንተ ጋር መኖር ሳልፈልጋቸው ነበር። የነበረብኝን ቤት ሰራላፍነ መወጣት ስለነበረ ቤዚ ሌኮ በሱ በኩል አልተገኘሁም። ምንም ችግር የለም። ተሻጫ አሁን ሆቴልቱን በሰላም ወደ አገባ ተመልሳለች። ስለዚህ የነበረብኝን ቤት ሰራላፍነት ወጥቼ እኔም በጥሩ ሁኔታ ነው። ዋው ቤዚ ይሄ እኮ በጣም የሚያስደስት ዜና ነው። በእናትህ ተሻለ ማለት በቃ ለእስከ ዛሬ ስብስብ እኔው ራሴ በደበት የሚጣፋጠ ጊዜ አብረን ሚቀ ቤዝጊ ሁሉም ነገር ስለተስተካከለልሽ በጣም ደስ ብሎ ያኔ በተደጋጋሚ ጋብቻ ጥያቄ ሰራልሽ ውድቅ ስታደርግልኝ እኔም ጭክን አድርጌ እድሜም እየገፋ ሄደ ከአንድ ትንሽ ግንኙነት መስልቼ አሁን በትዳር መኖር ከጀመር ሶስት ሆነ። ይህንን ደግሞ ለመንገድ በተደጋጋሚ ስደውል ስልክ አላነሳሽ። ቤዝዬ በጣም አዝናለሁ። ስላደከመኝ ፕሬስት ማረግ ፈልጋለሁ። ግን ደስ እንዲልሽ ባይሆን ማያ እንዳቆርሽ እኔ እናፍቀኝ ልጅ እንስቲ ንቆንጆ እማ በዛሽባት ፍቅርና ጉርሻ ሲያስጨንቅ ነው። ማያ እንዴት እንደናፈቃችሁ you have no idea። አሁን ትንሽ ስለደከመኝ ነው እንጂ በኋላ በደንብ እንጫወታለን። ማውናይት ባይ
ባይ ዘ ዌይ ቤዚ ስልክሽን ዛሬ ተውሽን ትቻለሽ? በሰላም መግባቴ ማሳውቃቸው ሰዎች አሉ። ቴንክ ዩ ማይ ዲር። ዩ ወልካም። ማታ ያየሁልህን ህልም ልንገርህማ። ወይ ጨረሽ? እንደዛ ቆራርጠሽ አይተሽ? እሺ ንገሪኝ እንጂ። ይኸውልህ ድል ለባለ ሰርግ ተደረህ ይመስለኛል። አይ ሰርግ አንድ ሰው የቀረ ይመስለኝ። ውሃ አጣጭህማ። አይ ማይሽ ተይ። እንዴት አይነት እንደሆነች ተይ። ውሃ አጣጭ ሴቶች ማድረው በእናንተ ጊዜ ቀሩ። አባቶቻችን ጠጥተው ጠጥተው ጨረሳቸው። አሁን እኮ እኛ ጋር ያሉት ኪስ መጣጭ፣ ተስፋ አስቆራጭ፣ ቼክ አስቆራጭ፣ ውስኪ አጣጭ ነው ያሉ። ማይ ውሃ አጣጭ ቃሉ ራሱ ድሮ አይደል እንዴ የቀረው? ታዲያ ከነዛ ሁሉ እኮ ምርጥ ደህናዋን ማግባት ነው። ሴት ሁሉ እኮ ጥሩ ሚስት መሆን ትችላለች። እኔ ልጅ የሚሰራት ባል ካገኘች። ወይ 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 ማይ፣ እኔ ሚስት ስጠፈጥፍ አልገኝ እንዴ። ትዳር እኮ ማለት ብቻ እንደማደር እኮ ቀላል ነገር እኮ አይደለም። ይኸውልሽ ትዳር ካለ አብሮ ማደር አለ። አብሮ ማደር ካለ ደግሞ ማስረገዝ አለ። ማስረገዝ ካለ ደግሞ መውለድ አለ። መውለድ ካለ ደግሞ ማበድ አለ። እበድ ካልሽኝ አምጪልኝ ላግባ። አትሞኝ ልጄ፣ እኔና አባትህ እኮ ስንጋባ በዚች ቤትና በትንሽ ዕቃ ነው አይደል? አሁን ቤት ሞላ። እነሱ ዕቃዎች አይደሉም እንዲ አሁን ያሉት? ምን ተለወጠና ነው አሁን? በዛ ጀመራችሁ በዛ ጨረሳችሁ፣ ታለቀ። ዝግ እስከ ደማ እንደ የሚመስለው ቤቱ አንተ እውነትህን እኮ ነው። ለካ ፍቅር አውሮኝ ነው እንጂ አሁን ምንም ነገር የላትም። ታምራሽ አይደል? አሁን እኮ በዚህ ዘመን የተስማማው ኑሮ ብቻ ነው። ኑሮ የድሮ መስሎሽ አታውቂውም። አሁን ብታዩ ማዬ፣ ነገርኩሽ እኮ እሱ እኮ በማደጎ ነው ያደገው። አንድ እንኳን ጓደኛ ነው። እኔ ደግሞ እኔ አባቴ በሌለበት እንደዚህ ብሎ ባለሰጥ መገባት አልፈልግም። ግን በቃ አንቺ እንዳይከፋሽ ትንሽ ቁሚን ፕሮግራም እናደርጋለን። ከዛ በኋላ ሁለታችንም ወደምናርፍበት ቦታ እንሄዳለን ማለት ነው። እሺ ካላችሁ ምን አደርጋለሁ? እንግዲህ አመሰግናለሁ እማዬ፣ በጣም አመሰግናለሁ። እንዴ እሺ ታዲያ አምስት ቀን እኮ ነው ሰርጉ የቀረው፣ እንዴት ነው የምናደርገው? እማዬ ስለሱ ምንም እንዳትጨነቂ፣ ሁሉም ነገር አልቋል። አሁን የቀረው የሚቀርጽልንን ቪዲዮ ካሜራማን ብቻ መፈለግ ነው። ያው እሱን ደግሞ ሮዚም አለች ቤዚም አለች፣ ሶስታችንም መሆን እንፈልጋለን። አንቺ እውነት ምንም አትጨነቂማ አይደል ቤዚ? ቤዚ አይደል? አዎ አሁን ጨርሷል እንዴ? እኔ ምንም በነገራችሁ አላማረኝም። በተከበርኩበት ሰፈር እንዳታዋርዱኝ። እኔ በዚህ እድሜ የምፈራው ከሞት ውርደትን ነው። እማ አንቺ አታስቢ። እንዴት ነው አታስቢ ማለት? እኔ ሁሉን ነገር አስተካክላለሁ። ቢሆንም አግባ ልጅ፣ ቢያንስ እኔም ሰርግህን አይቼለት። ወንድ ነሻ፣ ወንድ ነሽ፣ ትሞቻለሽ እንዴ? እንደውም ባለፈው ሰርግ ላይ እቼ እሞታለሁ ካለች መቼም አላገባም። ለምን? ሲያገባ አይቼው በሞት ብለሽ ብዙ ዓመት እንድትኖርልኝ ነው። ይኸውልህ አዳሚ፣ እኔ እኮ የልብ በሽታዬ ድካሙ እየበረታብኝ። እባክህ ልጄ አግባና አይኔን ባይን ያሳይ። አይንሽን በአይንሽ ነው ማየት የምትፈልጊው? እና ሌላ ምን አለባለ? ይኸው እስክትጠፊ ድረስ ይኸው እማዬ፣ ያኛው ወጪ አለው። የልጅ አይን እኮ የእንጀራ አይን አይደለም። ሲርበው እኮ ይከራተታል። የምግብ ያለ ይላል እኮ። በቃ አንተ ልጅ እንደዚህ ከንቱ ሆነ መቅረት ነው? ሁልጊዜ ስለገንዘብ፣ ሁልጊዜ ስለ ችግር አውርተህ ትዘልቀዋለህ። ይኸውልሽ እኔ ከምስር በኋላ ነገሮች ሁሉ አስጠርት። ለሴት ለሚስት ቅድሚያ ከመስጠት ይልቅ ለሳንቲም ቅድሚያ መስጠት እንዳለብኝ ተምሬያለሁ። እንዴ በምስር የመጣ እኮ ምስር ወጥ ራሱ ጠላ እኮ። ይኸው አሁን ምስራቅ አፍሪካ መሰደድን ይቀርል። አሁን ይልቅ ወደ እስራኤል ሄድበት። አግባ ታግባ ገሸት። ቆይ ግን ያንቺ ልጅ ባሉ የሌላ ሰው ልጅ ትሆናለህ? ሌላ ምን ትሆናለህ? ቤሳሽ ይሄ ለእኔ የልጅ ጨዋታ ነው። ቤት የምታገቢውን ሰው እኮ በደንብ ማወቅ አለብሽ። በደንብ አውቀዋለሁ። ረጅም ጊዜ በስልክና በፌስቡክ ስናወራ ቆይተናል። ብዙ ነገሮችንም ደግሞ በግልጽነት ተጫውተናል። እንዴ መልኬ፣ ይሄ ብቻ እኮ በቂ አይደለም። ስለ እሱ አታስቢ። ሁለታችን የሚያቀን ሰው የተለዋወጥነው መረጃ ትክክል እንደሆነ ነግሮኛል። ይሄ በቂ አይደለም።
እኔ ግን ከሰርኩ በፊት ባይሆን ደስ ይለኛል። እንዴ በዚህ እሱ እንኳን የማይሆን ነገር ነው። መልክ ጤነኛ ነሽ ግን? በጣም በአካል አግኝተሽ መልክና ቁመናውን ያላየሽውን ሰው ምን ብለሽ ነው የምታገቢው? መልክና ቁመናው በፎቶ አይቻለሁ። ምን ታውቂያለሽ እንዴ? እንዴት አይኖርም ወንድ አይደል እንዴ? ቆይ ወንድ ሁሉ አለ ያለሽ ማለት ነው ወይስ ሽና የሚያሳይ ፎቶ ልኮልሽ? እሱን ታዩና በዚ አንቺ ቆይ ለማግባት አላሰብሽ? እኔ ድሮ ልጄን እንደኔ አቀማጥላ ሳታሳድግም አታቀማ አይደል በዚ? እሺ ቃልሽ ታገኝ? እኔ ነኝ። እህቴ ናት። በነገራችን ላይ ሰርግ ብቻ ነው ሰሩት? አይ ፍቹን ከሰጣችሁ ስታለ ፎቶ ስታነሳ አንዴ ፈገግ ብሎ ካልክ በስተቀር ቀልድህ እንኳን ሰው ብታስቅ አይመስለኝም። እኔ ምንሽ እትሽ በቤት ሰው ነው ተከለው ወይስ ተደጋሽ ነው? እንደስ ነገር ነው። አሃ ባሏ ዲያስፖራ ነው ማለት ነው? ምን ማለት ነው? ያው እነሱ ናቸው ገንዘብ ልኮ ሴት ልጅ ለሰርግ ተዘጋጅ ይሉት። ሴት ልጅ በራሷ ብር አደግሰው የት አገር እዚህ? አይ እኔ እስተማቀው ድረስ ከሆነ ሴት ልጅ የሰርጓ ቀን ትደንሳለች እንጂ ሰርጓን አደግሰው አንተ አላገባ? አግብቻለሁ። ሁለት አግብቻለሁ። ችግርና ድነት በሰማንያ ካገቡኝ ቆይቷል። እኔ የምልሽ ከባልሽ ጋር እንዴት ተገናኛችሁት? በፌስቡክ? በፌስቡክ? አንቺ? ኧረ ትንሽ ፊቷ አዲስ አልሆነብኝም? በፌስቡክ ከማውቃቸው ከ25ቱ ሚስቶች አንዷ እንዳትሆኝ። ወይ ግን ፌስ ቱ ፌስ ታገኝ እንደጠበቅሽው ነው? አረ ገና አልተገናኙ? ምን? እኔ የምልህ የሰርጋችሁ ፕሮግራም በቫይበር ነው እንዴ? By the way አለቃ አመጣለው ካለ 30 ደቂቃ ሞታል። በመኪና አይደል እንዴ የመጣው? ካልሆነ ወይኛ እንዴ? አረ ምን ወጣሽ በመኪና የመጣሽ ምን እኮ ነው ቆየው? አሁን እኮ ግረኛ ይሻላል ከመኪና መንገድም ታገልሽ። አሁን ለምን ነው እንደማችሁ? ለምን አንድ የፌስቡክ ታሪክ አነግራችሁ? እኔ ምንም መስማት አልፈልግም ይቅርታ። በኋላ ግን ሽጉጥ ደቅኖ ጨርስልኝ ማለት አይቻልም። እሺ ሌላ መስማት እንፈልግ ሰው አለ? እኔ ብሰማ ደስ ይለኛል። እግዚአብሔር ይስጥሽ። የሚተዋወቁት በፌስቡክ እሱ ዲያስፖራ ነው እሷ ደግሞ እዚሁ ነች። ለሶስት ተከታታይ አመት እንድችው ሲጀናጀኑ ቆይና እሱ የመጨረሻ ፍቅር ጋር ይገባል። ከዛ በኋላ ምን አግብቼሻል ይደም ብሎ ይጠይቃል። እሷም እንደተመቻት እሱ ማግባት እንደምትፈልግ ትነግሯለች። ይመቻቻሉ ባልና ሚስት ነው። ከዛ በኋላ ሰርጋቸው ሊደግሱ ከገንዘብ እየላከ እሷም ተቀበላለች። ሰርጉን ለመደገስ ተዘጋጃለች። ሁሉ ነገር ያልቃል። የእሱ መምጣት አይቀርም። መምጫው ቀን ደረሰ። ጓደኛዋን ይዛ ልትቀበለው አየር መንገድ። እሺ አበባዋን ይዛለች። በጣም በጉጉት ነው የምጠብቀው። ልትጠመጠምበት ተዘጋጅታለች። ፊት ለፊት ባየችው ነገር በጣም የደነገጠች ከድንጋጤው የመጣ እጇ ላይ ያለውን አበባ ጣለች። ለምን እስማት ከመፈልስ ጋር ነው ጥያቄው? ቆይ ለምን እንደ ተነገጣችሁ? ቆንጆ ጥያቄ። ዲያስፖራው ሲመጣ በዊልቸር እየተከፋ ነበር። እንዴ? ወዝበሽ ነበር ሲልክላት የነበረው? ማን ነው? ይቅርታ በስራ ቆምጓል። ከዚህ በላይ ነበር ሲልክላት የነበረው። ወይኔ! እሺ ከዛስ? ተባክሽ። እንደዚህ አይነት ታሪክ ተነገረ አልተነገረ ምን ያደርጋል? የማይነገር ታሪክ ሆነ ለምን መጀመሪያ ተናገርክ? ካሲኒ መምት ያን ጻፈልኝ። ታሪኩን ከስብ እየጨረሰ ከዛ ስም ከሩቃት አስለነበረ መደበቃቻለች። ሰላም ተባባሉ። ሰላም ከተባባሉ በኋላ መጀመሪያ ተንጋብሪ ነበር እሷ ቤት ያርፍ ከሷ ጋር አብሮ ሊኖር ነበር። ማሸቷን ያንን ቀን ጀመረች። እቤታቸው ለሱ እንዳለና ዛሬ ሆቴል ነው ማለት አለብህ አለችው። የሷን ጓደኛ ከሱ ጋር ተታው እሷ ጠፋች። ከታው ዘሬ ይወጣቻለ ታሪኩን ተገናኝተን ተጨርስልኛለህ? እምን ታሪክ መጨረስ ብቻ ገና ትልቅ ታሪክ እንሰራለን። ካርዴ ልስጥ? አምጡ።
ቤዝዬ፣ ለምን እንደሆነ አላውቅም ልጅ የጀመረልኝ ታሪክ በጣም እያስጨነቀኝ ነው። ለመላኩ ደውዬ ነገ መገናኘት እንዳለብን ልንገረው። ብቻ በዊልቸር እንዳይመጣ መጸለይ ያለብን። አንቺ ብስማ ምንድን ነው የምታወሪው? ሄሎ መላኩ። Hi. Oh my God. Captain Mela. Nice meeting you. Nice meeting you. Good to see you, my dear. Danaj? That book was very tough on you, Mr. Kami. Talk after the teenage. Oh. Captain Malako? I got it, Rita. Oh. Sorry, we got the teenage. Okay, Captain Malako. Rosa. Pleasure. ገንዘብ ስጠኝ እስቲ፣ ሞጅ አርገኝ እስቲ፣ እንደ ደስ ይበል። ብዙ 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 ብር ስጠኝ እስቲ ጌታ። ሰው መቼ ማለት ያማኛል ይማኝ፣ ጠንቋይ ቤት ሄዶ ነው ይበለኝ ይበለኝ። አንተ ግን ገንዘብ ስጠኝ፣ ለነሱ ሁሉ ሻጣሙን ገንዘብ ስጠኝ ጌታ። ሌላ ነገር አልጠይቅ፣ እንደ ገንዘቡን ነገር አለ። ከፈለክ ስጠኝ፣ ካሰጠኝ አሁን በቃ ነገ እንገባ ነው ማለት ነው። ወደሽ በዚህ ምን ላይ የራሴ የሆነ ሰው ሊኖረኝ ነው። እኔም በጣም ደስ ብሎኛል። አሁን የት ሆነህ ነው? ቤት ነኝ። ቤት ነኝ። በቃ ነገ በሰርግ ቀን እንዳትፈዝ አሁን ገብተህ ተኛ። አንቺ በቃ በጊዜ አረብ። እሺ፣ ደህና ደሪ። እሺ። ትንሽ ተቻኩዬ ነበር። አሁን ግን ተረጋግቼ ለማሰብ ስል ከከተማ እየወጣሁኝ ነው ያለሁት። መልካም እያጠብቂ። አም ሶሪ መልካም። ሽን ሴቱ ያፍትሽ እንድትሞት ልሻል። እናትሽ ይህን ነገር በሰሙበት ደቂቃ ውስጥ ፊት ለፊትሽ ሞት ናቸው። ኦ ጋድ ይሻላል። እንደኔ ሌላ ሙሽራ ክፋቢ ብር ቢያስወጣም ብዙ ሙሽራዎች አጣማሪያቸው ጠፍቶባቸው ይህን ዘዴ እንደተጠቀሙ ሰምቻለሁ። ባይገርማቸው ባላቸው ቀርቶባቸው ለሰርጋቸው ከመጣው ዲጄ ጋር ከባሉ አንደኛ ሚዜ ጋር ከቦቷ ልጅ ጋር ተጋብታ የሰርጓን ቀን ያለፈች በጣም ብዙ ሴት አለች። እኔ ይሄ ለእኔ የማይመስል ነገር ነው። አንቺ ምን ታያለሽ? እየጨረስን ነው። ትንሽ ቆይተሽ ተመለሽማ። የዘንድሮ ልጆች ማታመጡ አሁን ምን ማለት ነው? እሺ ሙሽራዋን ከእናት መደበቅ። በቃ ተመለሰሽ ነው ማ። እሺ አሁን ተመልሽ ስመጣ ሙሽራዋን እየበለሽ ችግሮ መላክ መስላማ
ቤታችን ድረስ አንድ እድል መጣ። ባንዴ ከከታታነት ወደ ካፒቴንነት ትንሽ ወዳጆቼ እኔ ኮዶራ አባረር ያለቀ ባንዴ አይሮፕላን አብረር ይሁን ጥቅሜ ምንድነው? ያን ከፍላለን እንዴ? ከፍላችሁ አስባችሁም ነበር? እናንተ አፍታሞች እኮ በገንዘባችሁ መግዛት የማትችሉት ነገር ያለ አይመስላችሁ? አረ በፍጹም አልሽ እንጂ አሁን እኮ እንግዛ ራስህን ስንት ትለዋለህ? ራስህን ሽጥልል ይያላችሁ እኮ ለነገሩ ብትሉም ልክ ናችሁ። ገዘብ ማገዘው ነገር አለ እንዴ? አሁን እና አሻልከ? አው ግን ምን እኔ ይሄንን ማደርግላችሁ ለገንዘብ ይያለ እንዴው ሳያችሁ እንደው አቀማመጣችሁ አጥራጥራችሁ ስላሳዘነ ስለዚህ አሁን ልትረዱልኝ እንፈልጋለን። ስንት እንፈልግላችሁ ልቤን አታድርጉት። ስንት እንፈልግላችሁ አይምሮዬን እንዲያመኝ አታድርጉት። ተው እኔ ሁሉ ነገር ግን ከፈጣሪ አለ። በጣም እናመሰግናለን። ግን ኮንቴውና አሁን ስንት እንደምትከፍልኝ ነው? ያው እሷ ከ12 ቀን በኋላ ወደ ሀገሯ ስለምትሄድ 15 ዶላር ፓውንድ። አንቺ ልጅ ከእንግሊዝ የመጣሽ? ኧረ በኢትዮጵያ ብር። ሂድ በኢትዮጵያ ብር። እናንተ ሰዎች ጤና የላችሁም እንኳን በዚህ ዘመን ይቅርና ድሮ የባሪያ ንግድ በነበረበት ጊዜ እኮ እና ኮንቴ እንኳን በዚህ ገንዘብ አልተሸጡም። ክርስቶስ በሰራሳ ዲናር ምሸጡን ረሳው እንዴ? አረሳሁት። ዝም ብዬ የሳይሽ ግን እንደው በሚስኪኑ ይሁዳ ተሳበበ እንጂ ክርስቶስን የሸጥሽው አንቺ ሳትሆኛል። ሰላሳ ዲናር ይቅርታ ይሁንድ። ስም ማን ነበር? አዳም። የሱ የፈጣሪ የመጀመሪያ ያጠ። እሺ አዳም፣ ስንት ልክፈል? 30 ሺህ ብር። 30 ሺህ ብር? ምን ነው ምን ነው ለእኔ 30 ሺህ ብር አነሰ? ሰበንጂ ቢሆን ደስተሽዋል። ለሰው ልጅ እንደዚህ ኦኬ ፋይን። እግዚአብሔር ፋይን ይበልሽ። እንከፍላለን። እሰይ እሺ ይበልሽ። መጣል ቤዚ ያው እንደምቀና ሰጡ። እሺ ተነስተሽ። እሺ አየ ተሸጠሰ። አይ ገበያ ስለ አዳም የሰፈራችሁ ልጅ ያገባ ነው። እዛም ሁሉ ስራ ያኔ እጂ ማርያም ካራመን ካውን ፎቶ ደለተላል። እሺ ከከምስቲ Thank you.
ስለዚህ አንተ ልስነም ሲጋቱ ቀለበት አድርላት አርግለት ለኔ ሲደረግልኝ እኮ ገራ እኔ ጣቴን እንጠቀመው እኮ ለስል ብቻ ነበር እግዚአብሔር ይስጥሽ ይኸው ዛሬ ከፍለሽ ቀለበት አርግሽ ሻው ወሰር ፈልጋለሁ ጀርባሽ ልሽሽ አይ አልሬ ምትስ ከሆነ ይሄ አብረን መግባት እንችላለን አንቺ ሲስተር ሊብራ ዘልዲ ነው እንዴ ደሞኒ ዛሬ ደግሞኛ ምን ነገር ማረጋ አልፈልግም ባይ ዘ ወይ ከነገ ጀምሮ ሌላ ኤክስትራ ዶሞኒ ዛለ አሁን ኦልሬዲ ስለመሸብዬ ነው አንተ ለገዛ ማድረግ ጀምራለህ ማለት ነው። አንቺ ምን አይነት ገና አዲስ ተጋቢዎች እና አዲስ ምሽሮች ሳንቲም መቆጠብ የለብን? ባይሆን ምን እናደርጋለን መሰለሽ? ቀንቀን ካንቺ ጋር ነው። ማታ ማታ ማይ ጋር እየሄድኩኝ ተኛለሁ። ለሌላ ክፍል የምትከፍሉን ክፍያ ነው የምትከፍልናለሽ። ቆይ አንተ ግን እንደዚህ ብር ትወድ ግን የቻልከው ለምንድን ነው? የስንት ብር ጥያቄ ነው? አንድ የብር ልብስ መሰለኝ ይችላል። ስንት ከፍያለሽ? ሹሩጭ ኮሳም ነበር እኔ ምንሽ ለምን ነው ግድም ሻውስ ታውሽ ነው አንቺ ይደፈኛል ብለሽ ነው አይደል ታውልኩ ሴት መፈርት ተራ አሁን አባይን ነው እንደፈ ግጽ ነው እንደፈ አንተ ልክ ነው
ተነስ። አንቺ ልጅ ምን ሆነሽ ነው እንደ ቴሌ ሜሴጅ በፈለግሽው ሰዓት የምትቀሰቅሽኝ? እንዴ ምን ሆነሻል? ማታ ስክራ ምንድን ነው ያደረግከኝ? ምን አደረግሽ? ጠዋት ከእንቅልፌ ስነሳ በጡት ማሳጃ ብቻ ነው የነበርኩት። እንዴ ያው ቀሚስ ለብሰሽ የለ እንዲ ሁ ቆይ፣ እንዴት ነበር ጠዋት ራቁትሽ ነበርሽ? እስኪ ያሳይ። የቀለድኩ አይደለም፣ ከእንቅልፌ ስነሳ ነው ልብሴን የለበስኩት። ለምን ነካካሽው? የመረጃ እኮ ሲነካካ ማስረጃ መሆን እኮ አይችልም። ወይኔ አዳም፣ ምናለ በጠዋት ተነስቼ ቢሆን ኖሮ እሾፈው ነበር። በቃ በድምሽ እያየሽ ነበርሽ። አስክረ ምንድን ነው ያደረግከኝ? ከእንቅልፌ ስነሳ ደረት ላይ ተኝቼ ነበር። እየዋኘሽ ብኝ ነበረ። እዚህ ስቴዲየም የሚመስለው ደረቴ ላይ ዋኘሽበት አለ። ስሚ፣ ወይ እየዋኘሽበትን ወይኔ አንቺ የተሸከምኩበትን ግን ትከፍያለሽ። ጋዴሜት ይሻልሻል። ቀደም በይበት ይህነት ነ ነጫጭ አትረባምሽ። ከዘጠኝ ወር በኋላ ታየዋለሽ እንዴት እንደምናባና እንደማለ። I'm not sure if you're a man. I'm not sure if you're a man. ፎቶን ማን እንዳሳያችሁ አላውቅም። ደግሞ ፌስቡክ ላይ ሳይለቁት አይቀርም። ፌስቡክ? አዎ። ወይኔ አዳም፣ እግዚአብሔር ይስጥሽ። የአንቺ ጦስ ነው ይሁን ለእሷ ጦስ። የአንቺ ጦስ ጦሰኛ ከፍዬ መሰለኝ። እዚህ እና ምን አልካት አንተ? መጀመሪያ እውነቱን ልነግራቸው ነበረ። እሺ። በኋላ ግን በድንጋጤ ታሞ ሰፈር ውስጥ በሚገኝ ሐኪም ቤት ማደራቸውን እና በሰዎች ተደግፈው መምጣታቸውን ስሰማ ውጭ የነበረች ፍቅረኛው ነች። ድንገተኛ ጋብቻ ነው አልኳቸው። ቦስ፣ ድንገተኛ ጋብቻ ነው ያልካት ወይስ ድንገተኛ በሽታ ነው ያልካት? ምን ላድርግ? ማረጋጋት ነበረብኝ። ደግሞ ሰርግ አንተን ሰርፕራይዝ ለማድረግ እንጂ ዋናው ሰርግ ገና ወደፊት እንደሆነ ነግሬያቸዋለሁ። ጥሩ ነው አደረከው ቦስ። ጎበዝ ቦስ፣ ጎበዝ። የኔን ሰርግ ነው እንደ ተከታታይ ቲቪ ድራማ ይቀጥላል ብለህ የምታወራው? እሺ፣ እኮ አሁን ምንድን ነው የሚሻለው? መቀጠል ነው ማለት የውሸት ባልና ሚስት እንደሆነ ለሰዎች መሰለኝ። አንቺ ልጅ ልትቀልኝ አሰብሽ እንዴ? እስኪ ዝም ብለን በቃ ተይኝ። አዳም አዳም፣ ቀለል አድርገው። ደግሞ እናንተ የልብ ድካማችሁ ስለተነሳ በዘዴና በብልሃት መያዝ አለብን። የሁለታችሁን የሰርግ ፎቶ አሳይቻቸው እናት እንዴት ደስ እንዳላችሁ፣ እንዴት አይናችሁ እንደበራ፣ እንዴት ፈገግታችሁ ደስ እንደሚል ነገር አልችልም። ፎቶን ማሳያት? አዎ አዎ፣ ይኸውም በትልቁ በፍሬም አድርጌ በሳይንቦርድ አድርጎ ይዞ ወደ ቤት ሲሄድ እንዴት እንደተደሰቱ ልጠይቅሻለሁ። በቃ እናቴ መሞቷ ነው። እንዴት? የሁል ጊዜ ምኞቷ ሰርግን አይቼ በሞትኩ ነበር። ይኸው ዛሬ ተስካሪ ላይ ታጠቃለች። እግዚአብሔር ይስጥ እግዚአብሔር ለምኑ? ለእናትህ ሚስት ሆኜ ስለምታስተዋውቀኝ ነው። አይ እናቴ ሚስቴን አስላ ስለማታምን ችግር የለም። ከምሬ እኮ ነው። አንተ ለችግሬ ጊዜ ባሌ እንድትሆን ከፍያለሁ። ያ ሶ አንተም ለእኔ ልከፍለኝ ይገባል አይመስልህም? እከፍልሻለሁ። አናትሽን በደህና አድርላ ሁለት ቦታ ከፍልሻለሁ። ኦኬ፣ ለእሱም ሌላ ዋጋ እናውጣለታለን። ሄሎ፣
ፋፋዬ እንዴት ነሽ? እኔ በጣም ደህና ነኝ። እሱም ደህና ነው። መች ዛሬ? እሱ አይችልም ማለት ነው። አይ ደህና ዋሉ እናቴ። እግዚአብሔር ይመስገን። እንዴት ነው? ደህና ነኝ ደህና ነኝ ደህና። አይ አሁን እንኳን ምን ስራ አለ ብለው ነው? ስራም የለ ዝም ብለን ከእሷ ጋር አብረን እያሳለፍን ነው። ምን አረ እችላለሁ እችላለሁ። እንዴ እመጣለሁ ደግሞ ቤተሰብ አክብሮ ጠርቶ እንዴት ይቀራል? እሷ ከፈቀደች። ሄሎ ማዬ። እሺ በቃ ማዬ እንመጣለን። እሺ እንመጣለን። እሺ ቻው። አንተ ምን ማድረግ ነው? ይኸውልሽ በዚህ የምትቀጥይ ከሆነ እልሽንም ገንዘብሽንም ነው የማስጨርስሽ። እንውረደው። መጸለይ እንጂ መፈረም ያምርበታል? በእናትሽ ገና ለገና ሀብታም አደረገ ብላችሁ ይኸው ይህን የመሰለ ሳይንቦርድ የሰነፍ ደብተር አስመሰላችሁት። ሀብታሞች እኮ እማዬ ዝም ብለው እኮ አይደለም የሚፈርሙት። አይደለም እንዴ? መቼም አንቺ ታውቂያለሽ፣ ከስር እንዲህ እንዲህ ቃል ገብቻለሁ እንዲህ እንዲህ አደርጋለሁ ይላሉ። እንደውም አንዱ ሀብታም ምን እንዳለ ልንገርሽ እማዬ። የሙሽራው ሳይንቦርድ ላይ ፈረመልሽ እና ከታች ምን ብሎ ይጽፍለታል? ሚስትህን ስንት ትላታለህ አለ። የዘንድሮ ሀብታሞች እኮ የማይገዙት ነገር የለም። ታዲያ ምን ያድርጉ? እራሱን እስቲ የሚሸጥ ሰው አለ አይደል እንዴ? ወፈላ አሽሙር ተጀመረ። አሽሙር በጣም ብዙ ጋር ነው ቤቱ። አብረን ያደግነው ጓደኛዬ ነው። ስነ ስርዓት ይኑርሽ እንዴ። አረማዬ ጉድ ፈላልሽ ነይ። ፊርማም ተኮራርጀውልሻል። እነሱስ ምን ያድርጉ? እንደ መዋጮ ተበዳድረውት ይሆናል። እኔ አላቅም። ድሃ እኮ የሚይዘው ሁለት ነገር ብቻ ነው። ምንና ምን? እልሁንና ሽንቱን። እስቲ አታይ ነው ፈጣን እንደገና አላበላውን አለሽ። እዛ ተጨንቃለሽ እኮ በቃ። እስቲ እሱ ላይ ተጻፈውና አንብብልኝ። አሳፍሻችን እሺ። ተጫወትሽበት ፎቶችን ላይ እኮ አዳም አላንዱ ማግባትን በፎቶ አየውና ተበሳጨ። እንደ ጓደኛ በዚህ ችግር ሰዓት ከጎን ልሆን ይገባል። እንዴ ብቻ እኮ ችግር ነው እኮ። አዳም ለፍታት ያርግታል አይበለጠ ዘላለም እንደምጽ ይህን ያህል የማግባት ድፍረት ካለ ባሰብም ነበረ። ትዳራችሁን እንደ 46 የኮንዶሚኒየም ጣ ያቆዩ። አሜን ያቆዩ። አይ ስሙን አልጻፍም። ሲኳ ለጉር ትግርማለች። ነሽፍ በለጫል እንዴ የምትመስለው ማኛ። እንኳን እንዳንቺ ለቃማት ላያት ተመርቅ ነለች። አቡ በጨርስ የሚያስብር ትዛሪስታችሁ በእኔ ወጣ ነው። እድለኛ ነሽ፣ አሪፍ አማች ላይ ይደርሽ። ለእናትህ አንተ ብቻ ነህ ልጅ? አይ አንድ አስቸጋሪ ታናሽ ወንድም አለ። ታዲያ እንዴት አላየሁትም? ጓዳ ነበር። አላየሽውም? ደግሞ ጠዋት ጠዋት ብቻ ነው ከቤት የሚወጣው። ይሄ የጭቃውን ዘይት አወቅሽው? እሱ ነው ታናሽ ወንድሜ። እናቴ ጠዋት ጠዋት ታወጣውና ፀሐይ ስታሞቆ ብትላት አንቺ ራሱ ትቀኛለሽ። እውነት እማዬ እኮ እኔን ራሱ በልጅነቴ እንደሱ ፀሐይ አላሞቀችኝ። ይጠጣዋል እንጻይ
አንቺ አደራህን ተሳስተህ ማየ ቢዝ እንደዚህ አይነት ወሬ እንዳታወራ። ምነው እናንተ ቤት በምልክት ቋንቋ ነው እንደምትወሩ? ኖ እንደዛ ማለት አይደለም። ላይክ እንደ በሰለ አይነት ሰው ምናምን ልታወራ። አሀ አሁን ጥሬ ነህ እያልሽ ነው? አልበሰልክም እያልሽ? ጋዴ ቤት እኔ እንደዛ ማለት አይደለም። አንቺ እባክሽ የራስሽ ጉዳይ። በቃ እኔ እንደዚህ ነው ባሬ እንዴ? ወይ ደግሞ በሰለ ያለ ባል ከሆነ የምትፈልጊ እንደ ለመሽ ውጪና ገበያ ተገበያይ። ስትፈልጊ የበሰለ ባል፣ ስትፈልጊ የበሰለ ብርቱካን። ቆይ ግን አንተ ሰው አይደለም? ምነው መላኩን ኩፍሽ? እንደዚህ ሰው ችግር አይገባህም? ግራ ገብቶ ከፍቶ አያውቅም? ኧረ ሶስትም አብራ አደጎቼ ናቸው። አብሽር በቃ ብዛት ትጨነቂ። አንቺ እንደምንም ብለሽ የካፒቴን ሚስት ፈልጋለሽ፣ እኔ ደግሞ እንደምንም ብዬ ለመብሰል እሞክራለሁ። በቃ አታኩርፊያ። አንዴ ደግሞ ምን ሆነ መሰለሽ? እሺ ወደ አሜሪካ ጉዞ እያደረግን መቼም ቀሽቃዣ ሰው አይጠፋም። አንዱ ተሳፋሪ በጣም ቸኩላል አብረልኝ አለ። እንዲሁ ያበረርኩ ሲሄድሎት ከየት መጣች ሳልላት ምንም የምታክል ቁራ ዜብራ ላይ ስልክ እያናገረች ታቋርጣለች። ለትንሽ ሲድጥ አደረኩና ቀጥ አደረኩት። ሶሪ ብላኝ ሄደች ቁራ። በጣም የገረመኝ ከሁለት ወር በኋላ ተመልሼ ስመጣ ፍሬን ያስኩበት ጎማው ስቲጥ ያለበት ሰማዩ ጥቁር ለምዶልሽ ሀር መስሏል። አሁን ሰማይ ጠቁራል ብሎ ማን ይገልጣል? ይሄ ቤት በደስታ እንደዚህ ከተሳቀም በሰጣበት ልጅ እኔም በደስታ እንደዚህ እንደሞላ የእናንተን ቤት በደስታ ይሞላ። አሜን። እኔ ምልህ ካፒቴን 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 ማን ነው ካፒቴን? እኔም ብቻ እንደውም ካፒቴን አለ። ታዲያ ማን ልበል? እኔ ማዘር ሁለተኛ እንደዚህ እንዳለ እኔም ቢሆን እኮ ልጆት ነው አይደለም እንዴ? እንደነሱ ምን አለበት ልጅ እያሉ ቢጠሩ። እውነት ከዚህ በኋላ ካፒቴን ካሉ በጣም ነው የሚቀየማት። እሺ ልጄ። ታዲያ መቼ ነው ወደ ቤት ገብታችሁ እኛንም ለመርቃት የምትጠሩን? ቤት መስራት በጣም ከባድ ነው። አንጎል ነው የሚያረጋው። ለነገሩ እዚች ሴምሲ አካባቢ ጂ ፕላስ 2 ጀምረናል። በቅርቡ ታልቃለች ብለን እናስባለን። ያው መልኬም ደርሳ እስክትመለስ ድረስ እጨርሳለሁ ብዬ አስባለሁ። ከየት ነው የምትመለሰው? እማ ከአስር ቀን በኋላ ወደ አሜሪካ እመለሳለሁ። ምን የተፈጠረ ችግር አለ? አንዳንድ ነገሮችን ማስተካከል ስላለብኝ ነው የምሄደው። ምን ማለት ነው? ካገቡ በኋላ ተመልሶ ወደ ውጭ መሄድ? አንተስ ምን ነው ዝም አልካል? ልጄ ቤት በኩል ትሰማኛለች። ጭራሽ እኮ አትሰማም። እምቢ አለች። ምን ነው? ምን ማለት ገብቼ ይታኛል። ማን ደስተሻ ይቆያል ድረግ ላክልኝ። እሺ እናቴ። አንዳንዴ ቁጭ ብሎ ብዙ ከመጠበቅ ብዙ ችግርን የሚፈታ ትንሽ ነገር ማግኘት ይሻላል እኮ ብዬ ነው። እሺ እሺ እናቴ። እሺ እሺ እሺ። ምን ነው እማ? ከማን ጋር ያወራሽ? አይ የተሳሳተ ስልክ ነው። እና አሁን ምን እየሰራችሁ ነው? ያው ባልና ሚስት በዚህ ሰዓት ምን ያደርጋል? ያው ይጨቃጨቃል እንጂ። አንቺ ጀርባዬን ሸኛትም እንዴ? ባልሽ አይደለው እንዴ? ውይ የኔ ቆንጆ መጣች። አዎ መጣች። ጨረሰች። አሁን እስቲ ስልኩን ስጣት። ነይ ማየንች፣ ከማትሽ ጋር ተጨቃጨቂ። ሄሎ ማዘር። ሄሎ የኔ ቆንጆ እንዴት ነሽ? ደህና ነኝ ማዘር። ላውደር ላውደር። እንዴት ነው ትርሶ? እግዚአብሔር ይመስገን። ሰላም ነሽ? እንዴት ነሽ?
እራትሽን በላሽ? አይ ማይ ምን እንደ ፍሬሽ አፍቃሪ እራት በላሽ? ተኛሽ ተጎዳሽ ተገለበትሽ ምትያት 30 አመት ምን ራሷን ስታስተዳድር ይኖርሽ ታውላ አይደለች እንዴ? 27 ምን ሂሳብ ለጎበዝ ነበርሽ? የሁሉ ወሬ ሳውራ ሳትጂ 30 ቁጥር ነው ያሻል። አንተ ሂሳብ ላይ ሰነፍ ነበርክ? ከ30ዎች ቁጥር አጣቀም እንዴ? ወይ ሄ ሄ ሄ ወይ ሄዳ ወይዬ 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 ማዬ ወይዬ ኔትወርኩ እኮ ነው እና ምስቲ አቃጠሉኝ አለ ሰውዬ ወደው እኮ አይደለም እናቴ እኔ ምንሽ ማዬ ወይዬ ልጄ ያኔ ድሮ ከአባቴ ጋር የተጋባችሁ ሰሞን አካባቢ አያቴ እየደወለ ይረብሽሽ ነበር እንዴ እነ ከአዳሚ እኔና አባቴ ስንጋባ እኮ ሞባይል ነበር ታድላችሁ እርግጠኛ ነኝ ግን እየደወለ ቢያስቸግራችሁ ስልኩን ትዘጉበት ነበር አይደል እንደሱ ነው እንዴ? ኔትወርክ አጨናነቅኩባችሁ አይደል? አየ እኔ ነገር። በሉ በሉ ደህና ደሩ። ቻው እናት ያራዳሽ። ሰላም ደ ሳሬ ጉድ ሊሰራይ ነው ያቀማመጤ። ባንቺ በኩል ያለው ተቃጠለ። በኔ በኩል ጭንቅላት ነው ግን እንዳጠራለስ ታሰም አቀየ የተቀመጣቸው እንደው ምን ማለት ነው? ምን አንቺ እንዴት ቶሊክ ነሽ? ምን አትሽ በጣም አስደዘምሽ? ያው ይሄ ብላትሽ ሆነ እንዳጠጪ ቆርጥልሻል። ማን ነው? የቪራ ትዛዝ ታዝጆ ነው። ምን አለበት የሞስ ትዛዝ በኖራችሁ? በዱሜ ገዝቼ ነበር እቺ ልጅ አፍንጫዋን ብላት ራሷ ለምን እንደማትናገረች አይደል? አገባችልኝ ከሰው ተቀላቀለችልኝ ብዬስ እንደገና ደው እኔ እምልሽ ባሏን ግን ሳይወጣ ጥሩ ሰው ይመስላል አይደለም እንዴ? ባሏ? አዎ ባሏ። የት? እህትሽ ስንት ባል ነው ያላት? ባሳል ባሏን እንዳልሽ እኔ ያወራሁልሽ ልብሽን ወሰደው። ባህሪ ማልሽ መስሎኝ እኮ ነው። ኧረ ጉድ አለ። ቆይ እኔ የምልሽ በዚህ አሁን ምን እየሰሩ ይሆን? ፈልገሽ ነው? ምኑን? መጆን አሁን እጅ ሎሬን ተወና ለምንድን ነው የቀሰቀስከኝ? እኔ በቃ ብቻዬን ቢራ መጠጣት አለመድኩ። ስጠጣው እንደ ብረት ነው ልቤን እየፋቀ የሚወደው። ምን አስበ ነው? ግብዣው ምን አስፈለገ? ምን ነው እስከዛሬ ድረስ አብረን እንተኛ ብላ አልጋበዘችኝም። ትንሽ እንደው ከጠጣች ብዬ ስለዚህ እንትን ምን? አንቺ ኧረ እኔ ስቀልድ ነው ማየተሙት እንዴ? ምንድነው እንደዚህ ማለት? ፈልገሽ አልሽ እንዴ ነገርየው? እኔም ብዛ ብቻዬን ደበረኝ። አንቺም እዚህ ብቻሽን ተኝተሻል። ስለዚህ በቃ አንድ ላይ ቢራን ጠጣለን ከዛ ላይ የብቻ እንተኛለን። እሺ ስንት ከፍላለህ? ያው እኔ ከ30 ብቻ ቁጥር አላውቅም አይደል? እንዴ አንቺ ስንት ያለሽ? ስቀልድ ነው። እኔ በሰው ቢዝነስ አልገባም። የሰውን ችግር እያዩ በዋጋ መደራደር ያንተ ፈጠራ ነው። ባይ ዘ ዌይ ፓተንት እንዳይሰረቅ ያንተ መሆኑን ማረጋገጫ ከአምሮ ጥበቃ ሰርተፊኬት ብትወጣጥሩ ነው። ሻውን ጠጣ? ጠጣው እኮ አንቺ አጠጣሽ ደምበኛ የአልኮል መጠንሽ 100% አይደለሽ እንዴ? አጠጣሽኝ እኮ ሰከርኩ። በቃ አሪፍ ነው ያለው እጪ ከሰከርክ የቢራውን ብር ለኔ ትከፍለኛለህ። እኔ ምለው መልካ። አቤት። አፈርሶን የት ነበርሽ የኖርሽበት ሀገር? አሜሪካ ነው አልድባ ነበርልሽ። ረበስ ማም ነገር ማን ቀን ይዘረፈ እንደዚህ? ከስራው ውጪ አንድም እንኳን ያለው ጓደኛ ለምን እንደጋመስ ነገር ያሳዝናል ጀምር።
በወቅቱ እኔ በአባቴ ሞት የተጎዳው በሰውም ሀገር ብቸኛ በነበርኩበት ወቅት ለተዋወቅን ልብ ለልብ የተዋወቅ ይመስለኝ ነበር። እኔ የምለው ቆይ ምንድን ነው የተፈጠረው? መጨረሻ ላይ ምንድን ነው ያለሽ? ታውቃለህ፣ የሰርጋችን ቀን ለውሳኔ ተቻኩዬ ነበር። አሁን ተረጋግቼ ላስብበት ያለኝ መሰል። ደግሰሽ ነው እንደ የፍቅር ጥያቄ ያቀረብሽለት? ማለት ለፍቅር ጥያቄ ነው አላስብበት የሚባለው? ነው ሰውዬሽ በአመት አንዴ ነው የሚያስበው? ለነገሩ እኔም ትምህርት ቤት እያለ የሆነች ልጅ የፍቅር ጥያቄ ያቀረብላ ላስብበት ምናምን አለች። እሺ ከዛስ? ካልኩሌተር ገዝቼ ሰጣት። አስብበት ደም ቀንሽ አልኳት። ግን ቆይ እስከ ስንት ክፍል ነው የተማርከው? እቻ ግን ለተማረ ሰው ኳት እንጂ ማ እኔ እስከ አራት ተምሬያለሁ። ከብር በናት እስከ ስንት ቤት ተማርከው? ትምህርቴን ከአስር ያቆት። እኛ ስፍራ አንድ ሰውዬ ነበሩ፣ ሁላችን የሰበሰቡ ፎቶ ያልችላል። ቀይ ሽበታ ከእጃች በላይ ካሜራ በጣም ውድ ነበር። እኔም በጣም ወዳቸው ነበር። ልክ እንደ ካሜራቸው ከእጃቸው ላይ እኔም በጣም ወዳቸው ስለነበረ እንደሳቸው የምንፈልግ ነበር። የሚገርምሽ አንዴ ፎቶ እንዳነሳ ጋበስ ፎቶ አነሳ። ያነሳሁትን ነገር አላስታውስም። ቀን የተሰማኝ ስሜት ግን መቼ ማለት ነው። ለዛ ነው ከአስረኛ ክፍል አቁሜ ካሜራ ማለት ነው ወጡት። ህልሜ ምን እንደነበረ ታውቂያለሽ? የተለያዩ ቦታዎች ሄዱ ካሜራ ፎቶ ማንሳት፣ የፎቶ ኤግዚቢሽን ማዘጋጀት፣ የፎቶ ውድድሮችን ተወዳድሮ ማሸነፍ። ግን ካሜራ እጅ ላይ የለም። ምን አስብ እንደነበር ታውቂያለሽ? አድጌ የተለያዩ መድረኮች ላይ ተጠርቼ ወይም ደግሞ የፎቶ ውድድር አሸንፌ ትላልቅ መድረኮች ላይ ለንግግር ስጋበዝ ምን እንደምናገር ፊት ለፊት የተቀመጠችዋን እናቴ እንዴት አድርጌ መመስገን እንዳለብኝ ሳስብ በደስታ አለቅሳለሁ። ምነው አምላኬ፣ እነዚህ አቀማጠል ልትወስደኝ ነው እንዴ? ዛሬ እኮ አንተ ነው የምጋብዘኝ። ምንድን ነው የምጋብዘሽ? ዘፈን? አንቺ ልጅ እንዴት ነው ገና ለገና ትናንት በሰላም አወራን ብለሽ እንደዚህ መሳፈት ምን ይመስላል? የእኔ መቤት፣ ከዚህ በኋላ የግል ሕይወትና ስራ ጉዳይ ይለይ። እየደባለቅሽ ነው ወይ አንተ? እና ብር ደግሞ የሳብ ላለመፈል ገዛው ነው ኪባሉሽ። አሎ። አቤት። ችግር የለውም፣ ኧረ በድብቅ እመጣለሁ። ምን ነው ችግር አለ? አይ ችግር የለውም። እንትን ጓደኛዬ በጣም ታማ፣ እዛ ላይ ደግሞ ማዘር የልብ ቼክ አፕ አዛለሁ። ታዲያ ምን ችግር አለ? እኔ እናትህን ይዣቸው እሄዳለሁ፣ አንተ ደግሞ ጓደኛ ጋር ትሄዳለህ። ከምሬ እኮ ነው። እንደውም እናትህ በጣም ናፍቀውኛል። በቃ ሚስቶች እንደዚህ ትጠቅማላችሁ። አይ አሁንማ ላግባ መሰለኝ፣ ላግባ መሰለኝ ይላል። ሄዷን ከሰማ ጊዜ ጀምሮ ይሄው እንቅልፍ የሚባል በአይኔ ዞሮ አያውቅም። ልጄን አንተ አታውቃት። በጣም የዋህ ደግ፣ ሩሩ ሰው ናት። ያኔ በአባቱ ሐዘን ምክንያት ወደ ውጭ ትሄ ብላ ስትለኝ ይሻላል ብዬ ነበር። ይኸውልሽ ተስፋ የጣለባትና ለረጅም ጊዜ የተማመነባት ፍቅረኛው
ሀብታም አግብታ ጥላው ስትሄድ ተስፋ ቆረጠ። እኔም በወቅቱ ታምሜ ሐኪም ቤት ገብቼ ስለነበረ ፎቶ ማንሻ ለመግዛት ያጠራቀማትን ገንዘቡንና ከጓደኞቹም ከመስሪያ ቤትም ተበዳድሮ ጨምሮ ሐኪም ቤት ከፈላት። ልጄ፣ እኔ ይህን ሁሉም ለፈልፍልሽ ደስተኛ እንደምታረጊው ስለማውቅ እባክሽ ልጄ፣ ከአሁን በኋላ ልጄ እንድጎዳብኝ አልፈልግም። ካጠገቡ አትራቂ፣ ትተሽ አትሄጂ። እባክሽ ልጄ ልለምንሽ። ኧረ ችግር የለውም ማማ፣ ችግር የለውም። ምንድን ነው ልጄ? ከንቀት አትይብኝ። እሷ እሺ ብላ ስለማትቀበለኝ ነው። ለአንዳንድ ነገር ይሆናል ትንሽ ገንዘብ። ኧረ እንዴት ነው ነገሩ? እኛ እኮ ልጄ በይኝ ብለኸኝ የለ? እናት ደግሞ ያላትን ስትሰጥ እሺ ብሎ ነው ልጅ የሚቀበለው። አይባልም እሱ እውነት ነው። ግን የሁሉ ብር አዳማ አንድ ቤት ነበረ፣ እሱን ሸጭው ነው። እህቷም ትጠብቃለች። ግን የእናንተ ችግር ይበሳል ብዬ ነው ልጄ። ግን አደራ ልጄ መልካም እንዳትሰማ። እርሱም ግን እንዳይነግሯት አደራ። እኔ ማመን ብዬ እነግራታለሁ። ምናልባት ከሰማች ትጣላኛለች። ዞር አታየኝም ተመልሳ። ይኸውልሽ፣ ይቺ የወርቅ ቀለበት አንቺ ጋር ትቀመጥ። ኧረ ማዘር፣ ምንድን ነው? የአደራ ቃል ሲወርድ ሲዋረድ የመጣ ነው። የአዳምን አባት ሳገባ እናቱ ነበሩ ይሰጥ። አንቺም የመጀመሪያ ወንድ ልጅ ሲያገባ ለሚስቱ ትሰጫታለሽ። ደግሞ ያተንከሲስ ባልሽ እንዳያት ይቦሽራታል። ይድራታል። አልገባኝ። ውይ የኔ ልጅ፣ ይሸጣታል እያልኩሽ እኮ ነው። ሰው መስሎሻል። አሽሙረኛ ነሽ እንጂ እኮ የሆንሽ ቆጂ ነገር ነሽ።
ለምን አስተራሽ? እሱ የልጅነት ጓደኛዬ ነው። ሰላም። እና ለሚሞሪ ፎቶ መነሳት ፈልገን ስለ ካሜራው ምንም አይዲያ የለንም። እና ፎቶ እንድታነሳ ፈልገን ነበር። ፎቶ እንዳነሳችሁ ነው ከእንቅልፍ ተነሳችሁ? ማን ያውቃል? የምታነሳን ፎቶ የምትሸለምበት ይሆናል። አሽሙርሽ በአካል አግኝቼ ፎቶ ባነሳው ይሸለም ነበር። ካሜራው ይዘ አንቺ የጸዳ ነው። እሺ ተነስ። ብዙ ሳትቀራረቡ ተጠቃቀ። መልካም ጤና። ቻሽ እንካ ያንተ ነው። አንተ የልጅነት ጓደኛዬ ነው ያልሽው? የልጅነት ጓደኛዬ ካሜራውን ትሉት ሄደ። አንተ ግን እንዴት ነው እየተዟዟር ፎቶ ለማንሳትና ዝግጅቶችን ለማሸነፍ ዝግጁ አይደለህ? ባይ ዘ ዌይ መድረክ ላይ በምታደርገው ንግግር ከእናት ስም መሀል የኔም ስም መካተት ያለበት ይመስለኛል። ሙሉ ያሽ ነው እና ፈርቅ ለያዘበት ካሜራ እኮ ነው። ካሜራ የኔ ስጦታ። ይሄ ካሜራ የኔ ነው? አዎ ገዝተሽልኝ? መልክ በጣም ውድ እኮ። ከአንተ ህልም አይበልጥም። ውዱ ደግሞ ያንተ ህልም ነው። በጣም ነው ማመሰግንሽ። ብዙ ወንዶች ሊጠቀሙበት የሚገባ ሴቶችን እር ድብን የሚያደርጉ ሁለት ቀላል መንገዶች። አንደኛ ሴት ልጅ ፎቶ አንሳት፣ ሁለተኛ ፎቶውን አታሳያት። በተግባር የተረጋገጠ። ካሜራ ይመልስልኝ ፎቶ እንደልቼ። ወይ ሴቶች አቤት የፎቶ ፍቅራችሁ! እንዴት እኮ ፎቶ እንደምትወዱ ከራሳችሁ በላይ ፎቶችሁ ናቸው የምትወዱት። አሁን ይህን ሁሉ ፉገራ በኋላ ካልከፈልሽኝ አልመልስም ለማለት ነው። በይ በይ በይ፣ እንደዚህ እንዳትናገር። ከፈለግሽ ካሜራሽ መውሰድ ትችያለሽ። ከዚህ በኋላማ እንኳን ፎቶን አሳየኝ ይቅርና ራቆትን ሁሉ ብትይኝ ራሱ ነው። እንደ ዛሬ ግን ደስ ብሎ መጣቀስ። ታዲያ ለሁለቴ ምንድን ነው የምላሽ? ዝም ብዬ ሳስበው እንደ ማዘር መድረክ ላይ ማመሰገንሽ ይመስለኝ። እውነት? እሱ ነው አወጪ የሌለው ታደል። ይብድዛ። ይልቅ አንድ ሌላ ሀሳብ አለ። ምንድን ነው? ሽርሽር ምሰድሽ። ልክ የእውነት ባልና ሚስቶች ደብረ ዘይት እንሄዳለን። እኔም ቆንጆ ቆንጆ ፎቶዎች የላንሰ አንቺን ፎቶ ትንሻለሽ። ያው ልትሄጂ አይደል? እዛ አሜሪካ ሚሞሪ ይሆንሻል። ኦኬ፣ ደስ ይለኛል። ቴንክ ዩ። የስ ነህ። ምንድን ነው እሱ? ባልና ሚስት ሆነን ነው። አውቃለሁ፣ ግን ስለ ቀጣይ ሳይሆን በማስተማር ማለፍ እኮ አንድ ነገር ነው። ምን ነው ማስተማር ማስተማር አበዛሽ? አስተማሪ ነሽ እንዴ? በእናት ምን ብለው ነው የተዋን? እንዴ አንቺ ራስሽ ስራሽ ስራ ነው እንዴ? በዚህ ሰዓት እንኳን ስልክ አውርተሽ ራስሽ ቦድሽ እያወራሽ ነው ብሎ እኮ ሊጋተትሽ ይችላል። ኦሄ እኔ የምለው ግን
እዚህ ሀገር ሁልጊዜ መቅጣት ብቻ ነው በይቅርታ ማለፍ ምናምን የለም? የለም ሁልጊዜ መቅጣት ብቻ ነው። እዚህ ሀገር ህዝቡም ቴክኖሎጂውም በቅጣት ላይ ተመሰረተ ነው። ኦኬ ህዝቡ ሲሆን በቅጣት ላይ ግን የምን ቴክኖሎጂ ነው ያለው? ታዲያስ እስቲ አንዱን የኛ ቴክኖሎጂ ፈጠራ የሆነውን ላውራልሽ። የቲቪ ሪሞት ባትሪው አልሰራ ሲለን አውጥተን እስካራ ድረስ አኝከን መተን ቀጥቅጠን አስገብቶ ማሰራት የማን ቴክኖሎጂ ነው? ታዩ እሺ እነ ቲቪን እናንሳ። ቲቪ አልሰራ ብሎ ብዥ ሲል ትሄድና መታመት አድርገው የሚሉን ቴክኒሻል አባቶቻችን ሁሉ ነገር ይቀር። የቴፕ ካሴት ቢነከስ ወስዶ መታመታ፣ ሲዲ አልሰራ ሲል መታመታ፣ ዲቪዲ ቢበላሽ መታመታ፣ ጫት ይሄኛስ ጫት እንኳን ስቀ መታመታ አድርጎ ነው የሚቀመው። እዚህ ሀገር እኮ መታመታ ተደርጎ ማይሰራው ምንድነው? ካውያ ለምን? ምክንያቱም ያቃጥለናል። ወንታ ቆይ ግን ለምን ኮሜዲያን አትሆንም? ማኔ ምን አደረኩሽ? በእናትሽ እማቀው ቀልድ ራሱ የትፋብኝ ኮሜዲያን ሆኝ። አንቺ ራስሽ አልሽኝ ምንድነው? ፎቶ ስታነሳ ፈገግ በሉ ብለ ካልሆነ በስተቀር ወግረ ልታሰቃችልም ያልሽው ያኔ እንደውም ሙሽራሽ መጣል ተብሎ ለሰርግ ጥሪ ልትወሪ መጣሽ። አዎ ያንቀ እንዴት ቆሜ ያሰራሁትን ቤት ስሸጫት ነው? እኔ በጥሩ ዋጋ የሚገዛ ሰው አናግሬ ጨርሼ ነበር እኮ። ውይ አናግርሻለሁ እያልኩ እኮ። እሺ ገንዘቡንስ ምን አደረግሽው? መላኩ ቤቱን እንዲጨርስበት ሰጠሁት። ምን? ለመላኩ ሰጠሁት? አዎ፣ ምናልባት እህትሽን ወደ ስደት ተመልሶ የሚያስኬዳት የገንዘብ ችግር ከሆነ ብዬ እኮ ነው ልጄ። ጥሩ አድርገሻል። እንደዛ ከሆነ እንኳን ሰጠሽ። ያደለው አባቱ ሲሞት ጎዳና ያወጣል። እንዳንቺ የደለው ደግሞ ጥሎ አሜሪካ አይኖሮ። አንተ አለ አይደል እንዴ ፍቅረኛ ለገንዘብ ብላ ጥላኝ ሄደሽ ብለ እድሜ ልክን ስታጭበረብር የነበረው። ቆይ እኔ የምለው ግን ሚስትህ መላጣ ወድርኩ ብትል አንተም ጸጉሩን ትላጭረሽ ነው?
ይሄ ማለት አንቺ ነኝ የምትሆኝ የሚቀጥለው ሰርግሽ ላይ ሙሽራሽ ላይ ልትቀሪ ነው ማለት ነው። ባክኒ ከዚህ በኋላ ገባለሁ። ለምን? የመደገስ አቅም ካለሽ ወደሽ ነው የምታገቢ። ደግሞ ወጪ እንዲቀንስልሽ ከፈለግሽ እኔ ናት። ተው እንጂ አንተን ካገባው ወጪ ጨመርኩ ነው ወይስ ወጪ ቀነሱ? ለምን እንደምራ ይሳል። ስሚ የሰርግ ቪዲዮ እኔ ጋር ነው፣ የሰርግ ፎቶ እኔ ጋር ነው። ሌላ ምን ቀረ? ምንድነው ደግሞ ይሄ እዚህ ሴምሲ አካባቢ እዚህ ምንድነው የምትሉት? ጂ ፕላስ ቱ እሱ አለ። በዛ ላይ ደግሞ ለአንድ ባልና ሚስት መሰረታዊው ቁም ነገር ጭቅጭቅ ነው እንደምታውቁ። በእሷ እንታማ እና በእናት እንደንስ ድንገት አሁን በዚህ ዘፈን እንደንዝዝ ነው ወይስ እንደንስ ነው? እኔ ሙዚቃ ሲወራጭ ነው። ዳንስ መወራጨት ከሌለው ምኑን ዳንሱ? ችግር የለውም እኔ ራሴ አስተምርሃለሁ። ኧረ አንቺ ልጅ ምን እየሆንሽ ነው? አስተምራለሁ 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 የምትይው አስተማሪ ነበርሽ እንዴ? አለ ትራፊኩ ተጫወተብሽ። በኋላ በተራ ብሎ እኔ ምሽ በእናትሽ እንደው በእናትሽ ብዙ ጊዜ እንጨፈር እንደው ለእናት ለእናት ስታት። እሺ ግን አንተ ታገባኝ አግኝቼ ነው? አንተ ልጅ ትወደኛለህ እንዴ? ትወደኛለህ ትወደኛለህ? ወድሻለሁ እንዴ? አዎ። ሰሚ ሰሪ እንኳን አንቺን የመሰለች ለምወደው ሙያ እድሜ ለነበረው ሙያ ካሜራዬን የገዛችልኝ መልካም ሴት ይጣል። ይቺ ማነች ምስር የሚሏት? ምስር ከከተውን አተር ከከተውን ድፍን ምስር ትሆን ለማትታወቅ ሴት ጋር ራሱ አብሮ ይኖሩያል። ሄሎ ውድ ዋሴ። ሄሎ የት ሆነሽ ነው? እየተዝናናሁ ነው። ደግሞ ሰክረሻል እንዴ? ኧረ አልሰክርኩም። ብሰክር እንዴት ያንቺን ስልክ አውቀዋለሁ? ሰክርኩ። እሺ የት ነሽ? ደብረ ዘይት ነኝ። ምን? ለመጨረሻ ጊዜ ከቃቃ ባሌ ጋር ፈታ እያልኩኝ። አንቺ ልጅ አምሻል እንዴ? ስለ ልጁ ምንም ነገር ሳታውቂ ደብረ ዘይት ድረስ ተከተለሽው ትሄጃለሽ? ቤዝ የዘጠኝ ቀን ሙሉ እኮ ምንም አላደረገኝም። ብታይ እኮ ደግሞ በጣም ጥሩ ልጅ ነው። ቤዝ በዛ ሁሉ ችግር ውስጥ እሱ አጠገብ ሆኖ ባያዝናና ይኖሩ በቃ አብጄልሽ ነበር። የሆነ ነገር ቢያደርግሽስ? እስቲ ቆይ ልጠይቀው። አንተ የሆነ ነገር ታደርገኛለህ? ውይ ገብቷል። የራስሽ ጉዳይ። እሺ ለፍዳዳ። እዛ ቦታ። እሺ በቃ። ሄሎ ቤዚ፣ አም ሃፒ። ችግር ተፈጥሯል።
አሁን እኔ ያለሽው? What happened? እኔ ወደ አዲስ አበባ እየመጣሁ ነው። ሽቀጥታ ወደ ቤት ነኝ። እማዬ እየጠበቀችሽ ነው። ፌዚዬ ምንድነው? አታስጨንቂኝ ፕሊስ። የተፈጠረ ነገር አለ? ሁሉ ነገር ስመጅታ ያለሽ አልኩሽ እኮ። ቶሎ ነይ። ምንድነው ተቀየረሽ እንደበሽ? አይ ዶንት ኖ ቤዚ ቶሎ ነው ወደ ቤት አለችኝ። አላቅም የተፈጠረ ነገር አለ መሰለኝ። ብቻ ማየው ነው ተሰምቶ እንደው። ወይ ወይ ዝም ብለሽ አትጨናነቂ። ከማን ይሰማሉ? ለዛሬ ደስታችን ቀን ምንም መጨናነቅ ምናምን የሚባል ነገር የለም። አብረን በቃ እኔ እዚህ ጋር ልውረድ። አብረን ብንሄድ ደስ ይለኝ ነበር። አይ ማታ ልንሄድ ወሰንኩት ነገር አለ። ከወዲሁ መዘጋጀት አለብኝ። እሺ በቃ ባይ። ቻው። ሆን ብሎ አንቺን ለመጉዳት የሚያስብ ሰው ነው የሚሉ ነገር ያለው። ቆይ እሺ ያ ሰው ማን ሊሆን ይችላል? ነገርኩሽ እኮ እራሱ። እስኪ ነገሮችን ተረጋግተሽ አስቢያቸው። ቆይ በመጀመሪያ ቀን ስቱዲዮ ያገኘነው ለት በፌስቡክ ተዋውቀው ስለሚጋቡና ሲገናኙ ስለተለያዩ ሰዎች አወራ። እሺ እሱ አጋጣሚ ይሁን። ከዛ ደግሞ መላኩን ልናገኘው በቀጠርነው ሆቴል እሱ እንዴት ተገኘ? እሺ ሙሽራው ቀርቶ ሁላችንም በተረበሽንበት ሰዓት እሱ እየቀለደና እያላገጠ ዋጋ ሲደራደር የነበረው ምንም ሳያውቅ ነበር። እሺ ሌላው ቀርቶ እማዬ እራት የጠራቻችሁ ዕለት ቤት መስራት ከባድ እንደሆነ ለማዬ ነግሮ 2 ሚሊዮን ብር እንዴት ሊያስበረብራቸዋል? 2 ሚሊዮን ብር አልገባኝም። ስለምን ብር ነው የምታወሩት? እማዬ ለቤት መስሪያ እንዲሆናችሁ ስለሰጠችው ነው የሚለው አብራችሁ አልነበራችሁም እንዴ? ደስ የሚል ነገር እነግርሻለሁ። መጣሁ ስለኝ እኮ ደስታውን እየጠበቅኩ ነበር። ደስ የሚል ነገር ልጆት የሚነግረው ደስ የሚል ነገር እኛም አታለን ነው። ምን እያልሽ ነው? ለነገሩ እርስዎንም አታለውታል። እህቴ የልጆት ሚስት አይደለች ቤዛ። እውነቱን ይወቁት። ልጆት በሰርጓ ቀን ባሏን አፍኖ ሲደራደር የነበረ ሌባ እንጂ ይህቴ ባል አይደለም። ተይቴ ልጄ፣ ካፍሽ ክፉ አይውጣ። ልጄ በሰው የሚጨክን አንጀት የለውም። እኔ እናቱ ነኝ፣ አውቀዋለሁ። ይሰሙኛል? እናታችንን 2 ሚሊዮን ብር አጭበርብሮ ጠፍቷል። እናቴን እንደሚያማት ያውቅሽ፣ ለምን ይሄ ሁሉ ነገር ትናገራለች እንዴ? አንቺ እናቴ ለእኔ ምን ማለት እንደሆነች ታውቂያለሽ? አንተም እናቴን ስታጭበረብር ከማለት። እኔ እናትሽን አላጭበረብርም። ካገኘው ቀን ጀምሮ ስታጭበረብር። መላኩንም ያሳገትከው አንተ። ሁሉንም ነገር ደርሼበታለሁ። እሺ ምንድን ነው የምታወሪው? አዎ ታዲያ ለምን አታስሽ? ፖሊሶች ጥሪና አሳስሪኛ። ያን ለእናትህ ስል አላደርገውም። ወይ ታውቂያለሽ፣ በብዙ ነገሮች ውስጥ ተሸንፌ ተለውጭ። አዎ እናትሽ ስትይኝ ገንዘብ ወስዶ አስቤ
ግን ካሜራው መተስ ሲሰጥ የናት 2 ሚሊዮን ብር ትንሽ የኔ ማሳብ ተራ እንደሆነ ተገለጸ። መልኪ ዛሬ ማታ ሁሉ ነገር ልነግርሽ ፋይን ሆቴል እጂ ከፍሩስ ከዘው ማስቀመጥ ይችላል አላም ካሁን በኋላ ምንም ነገር ብትለኝ አላም ማንንም ሰው እንዳላምን አድርገኝ አታድርም እናትን ማየት ትችላለህ አሁን እናት ማየ በጣም ይቅርታ። ሁልጊዜ እኔ የምፈልገው አንቺን ማስደሰት ነው። ላስደስትሽ ስሞክር ሐዘን ቀድሞ ይዘብኛል። ማ ከዚህ በኋላ ኑሮ አንቺን ለማስደሰት አንቺ እንደምትፈልገው አይነት ሰው ሆናለሁ። ከዚህ በኋላ አሁን ያልሽኝ ምን ነገር በሙሉ ምንም ሳይደኝ ለዛሬ ብቻ
መጀመሪያ የተገናኘንለት በምን እንደተፈጠረ ሳላቅ ያን ታሪክ ተጀመርኩልሽ ማለት አሁን በኔና አንቺ ላይ የተፈጠረውን ሳይ ነብይ እንዳልን መፍራት ጀምሬያለሁ። ያኔ ፌስቡክን ታሪክ ምኑ ጋር እንዳቆምኩት ትዝልሽ? አዎ ከጓደኛዋ ጋር ተጣላሁ። ከዛ በኋላ ጓደኛዋ ወደ ማርፈት ሆቴል ዘይደች። ጭኛው ግን ከዛሽ ግን ጀምሮ ተበልተበልሰች። ጓደኛዋ ግን አሳዝና ስለነበር ፊልምና መጻፍ ያዘች ሄዳ ተጫውተው ነበር። እዛው ቢልቸሩ ላይ ያለ ይዛው ይወጣሽ ተሰራሽ ጀምር። ብቻ በደንብ እየተቀራረቡ ሲመጡ ሁለቱም ይዋደዳሉ። በመጨረሻም ለመጋባት ወሰኑና ሰርግ ተደገሰ። የሰርጋቸው ቀን ላይ የሱ የመጀመሪያ ጮኛውን ጨምሮ ብዙ ሰዎች ሰርጉ ላይ ተገኙ። ሙሽራውና ሙሽሪት ማምሩባቸው እሷ ቢልቸሩን እየገፋችለት ወደ ሰርጉ አዳራሽ ገቡ። ታሪኩን የሚያውቁ ሁሉ ተገረሙ። ግማሹ ልጅቷን አደነቀ። አብዛኛው ደግሞ አሜሪካ ለሚርስ ተናገባቸው ይላሉ። እንደ ባህላችን መሰረት አማት ከቁይታ በኋላ ግን ሙሽራው ንግግር ማድረግ እንደሚፈልግ ተናግሮ ለሚስቱ የሚሰጣት ልጅ ስጦታ እንዳለ አበሰረ። ሰው ሁሉ ምን ሊሰጣት ነው ብሎ ሲባቁ ሙሽራው ቀስ ብሎ ተነስቶ ወርቶ ሩቆ ሙሽራውን ጨምሮ ሁሉ እንደነገጠ ባልየው በልቸር መንጻቱ ለፈተና ያደረገው እንደነበር ተናግሮ ከነጉለት ወደደችው ምስት ሙሉ ሆኖ ከበት ከኛ ታሪክ ጋር ለማያያዝ ተብሎ ያልተገኘ እና ነብይ አይደለም። ነገር በጣም አስናለሁ። አሁንም ቢሆን ግን ላንተ እንደበፊቱ አይነት ስሜት ነው ያለኝ። ግን በእነዚህ ጥቂት ቀናቶች ብዙ ነገሮች ተቀይረዋል። በጣም ይቅርታ። በቃ አሁን ልብ ያለው ሌላ ሰው ጋር ነው። አዝናለሁ። ለዚህም ነው ላገኝ የፈለኩት። ከነገ ወዲያ ተመልሼ ወደ አሜሪካ እሄዳለሁ። አዎ ማልኬ፣ ሁለታችንም ጋር የተፈጠረው ነገር አሳዛኝ ቢሆንም ግን ለበጎ ነው ብዬ ነው የማምነው። ግን ለአጭር ጊዜም ቢሆን ላሳለፍነው
እነዚህ እኮ ጨካሽብኝ ይታል። በቃ ይቅርታ አልሻል? እሺ በቃ ከዚህ በኋላ የእውነት ካልሆነ ትከፍለኛለህ። በቃ ይቅርታ አደረኩ። ይቅርታ አደረኩ ልኩ። አመሰግናለሁ። አንተ ነህ እንዴ ያቆረፍከኝ? ምን ነው? ምን ይገትራል? እናናሳመኛል? እንደውም ከዚህ በኋላ አንቺ ጋር ማለሽ ሌላ ሲታ የምታገባ ከተገኘች። እንዴት? የትኛዋ ሴት ናት አግብቶ የፈታው እንደምታገባ? ፈት መሆኑን ረሳኸው እንዴ? ተው መጫወቻ እንኩልሻ። እቺ ነች አይደል መጫወቻ ያደረገች? እንደ ማች ፎቶ ነው የምገለብጥልሽ። በቃ በእናትሽ አትዘኝ። ደሞ ብሩን በቤዚ አካውንት አስገቢ። ቤዚ ግን ምን ሆና ነው? የፍላይት ሰዓት እኮ እየደረሰ ነው። ቤዚ ነች መሰለኝ። ሄሎ ሄሎ ፖሊስ ጣቢያ? እህቴ ምን ሆነች? ልጄ ምን ሆነች? ሄሎ ወንጀለኞቹ እህትሽን ደብድበው መኪና ውስጥ ያገኙትን ንብረት ዘርፈው ሊያመልጡ ሲሉ ነው እጅ ከፍንጅ ተያዙት። በሰጡት ቃል መሰረት ከእህትሽ ጋር አብረው በተባባሪነት ወንጀሉን ቢሰሩ እሷ በተስማማቸው መሰረት ክፍያው ልትፈጽምላቸው ባለመቻሉ መሆኑን ተናግረዋል። ይህን ስነግርሽ ግን አዝናለሁ። አሁን እንደገባኝ ከቀናቶች በፊት ስጠብቅ የነበረው ሙሽራ ሊታፈን የቻሉ በእህትሽ ሴራ ጠንሰሽ ነው። መላኩንም ያሳገፋል። እኔ እህትሽ ላይ እንዲህ ያህል ችግር የለም። ችግር? አዎ እህትሽ። ያው ማሞላ ግቅ ያሳደጉሽ ታላቅ እህትሽ። ግን ዛሬ ነው እኔ እህትሽ እንደሆንኩ ይሄን ሁሉ ነገር እንዳደርግ ያደረግሽ ሚቆነች ነሽ። ልታገቢ የነበረውን መላኩን ሳገተው አንቺ ከአዳም ከፍ ብለሽ ነው። ሌላው ቀርቶ እኔ እኮ ስለ ቤቴ ምንም የማውቀው ነገር እማዬ ቤቱን ስትሸጥ ላቅ አንቺ ደብረ ዘይት ስቴጅን ያላቅ ለአዳም ካሜራ ስገሽ እና እኔ እህትሽ ነኝ። መልካም ራስ ወዳድነትሽ ነው የሚሉ ነገር ታደርጋለ። አንቺ ከራስሽ አልፎ እህቴ ብለሽ ለአንድ ቀን እንኳን አስበሽ ታውቂያለሽ? አባታቸው ሲሞት ሀዘን ጉዳይ ብለሽ ወደ ውጭ ነው ይመረጥ የቤተሰብ ኃላፊነት ሳተሌ ነው። አንድ እናቴ አንድ ሱቁን አንድ አባቴ ጀመረው ቤት ለማስጨር አንድ ቀን ጊዜ ሳላስብ ሰ አንቺ አዘነሽን ድረስ ልታገባል። አንድ እንኳን እህቴ ምን ይሰማታል ብለሽ አላሰብሽ። ከዛ አልፎ ቤዝ የምታገባ ልጅን አቀማጥላ ካሳደገች በኋላ ለሽ ተመሳሽ
ይህን ስታወሪ ግን የኔ ልቤ መሄድ እንደታስበሽ ታቂ። ካገኘው ቀን ጀምሮ ውስጥ አጭበረብ በልኪ ዛሬ ማታ ሁሉን ነገር ልነግርሽ። ድሱን ጨርሰሻል? የምኑን? አንዴ አናግረኛል። ሸቃ አንዴ አናግረኩሽ። ይሄ ጭቅጭቅ ነበር የናፈቀኝ። ይህ ሆስፒታል ነው ስለ ጭቅጭቅ ነበረው? አይ ድሮ ባልና ሚስት እያለ ምን ጭቅጭቅ? እና አንቺ እኮ ባልና ባል እንጂ ባልና ሚስት ሆነ አናውቅም። በእውነተኛ ብቻ አዳም እኮ ከእንቅልፉ ሲነሳ ነው ሔዋንን ያገኛት። እነሆ አዳም ከዛ ቀን ጀምሮ እንቅልፉን መተኛት አልቻለም። እንዴው ሲንከራተተዋል ሄዳ እና ከኔ እንቅልፍ መረጥ ከብሩ አንቺ ማስቀደም ምን አተረፈል? በይ በሩን ዘጋ። ኦኬ መስከፍላለሁ። በሩን ስከፍተው ግን እና ታገኘኝ። አግኝ ስለማልፈልግ በሩን አከፍተው። በሩ እንደምከፍተው እና እንደማከፍተው ለማወቅ ነበር። አንተስ ግን ለምን ከፈትከው? እንደምትሄጂ እና እንደማትሄጂ ልጅ አዳም ይቅርታ ካላደረክልኝ የትም ጥያ አልሄድም። እኔ ደግሞ አንቺ እንደዚህ ልጅሽ ካልከፍ ምንም ብሰራ ታገኛለሽ። ካላስከፈልከኝ አሁን ቀለበቱን ለካዛ ሆስፒታል ስታናግዝ ይጣሉ። ችግር የለውም እኔ ጋር አለ። እናንተ ናችሁ የሰጡኝ። ለምን ስንጣላ ነው እሺ? አይ ለወንድ ልጃችን ሚስት እንድሰጥ ነው እናቴ ነገር። ሁለተኛ ጊዜ ተጋባ ገና አትንሰራ ግን እኮ ቅድም ከእኔ ይቀጥል ነበር ይመስላል። አሁንም እኮ ምንም የተቀየረ ነገር የለም። የበለጠ አዳም የዋንን ካገኘ በኋላ እንደምን ያን ጊዜ ሰፍኝ የነበረው የሚለው ነገር በተግባር ማረጋገጥ ፈልጋል። Yeah.